በበጀት አመቱ 61 ሚሊዮን 626 ሺህ የበጀት አመት እቅዳችን ነው። የዚህን እቅድ አጠቃላይ 81%ን መሸፈን ችለናል። የግብር ከፋውን መረጃ ጥርት አድርገን ማምጣት ከቻል በአምስት ቀን ማጠናቀቅ እንችላለን። በእኛ በኩል ከምርጫ ስራ እንደተመለስ ቀጥታ ይህንን ንቅናቄ እቅድ ስናቅድ እቅዱን ሁለቴ ገምግመናል። የጥራት ችግር፣ ቅድመ ዝግጅት ችግር እንዳይገጥመን ቀድመን በመዘጋጀት ሙሉ በሙሉ ምንም ሀሳብ እንዳይገባችሁ እናንተ ለመስራት እኛ መረጃ ጠርተን እናንተ ጋር ለመቅረብና አብረን በስራው ለመሳተፍና ውጤታማ ለመሆን ቅንጅታዊ አሰራር መስፈን አለበት። ተቋማዊ አሰራር እያደገ መድመቻል አለበት። ንግድ በባለቤትነት የኛ ተቋም ነው። ስፖርት የኛ ተቋም ነው። ገቢዎች የኛ ተቋም ነው። አልማ የኛ ተቋም ነው። አማራ ነው እያለማ ያለ። ይሄ ከሆነ ቅንጅታዊ ስራ ይዘን የገቢ ተቋሙ ባለሙያ እነዚህን ቀሪ ስራዎችን አብሮ መስራት አለበት። በእኛ በኩል ግን ያለፉትን ክፍተቶች ገምግመን በቀጣይ ተቋማዊ አሰራር እያጠነከር እንቀጥላለን። ለዚህ ዓመት 13-14 የሚኖረው የገቢ አሰባሰብ ስራችን ወደ ስኬታማነት የመቀየር ስራ መስራት ይጠበቅብናል ማለት ነው። በጥብቅ ስምሪት ለመምራት ያደረግነው ጥረት በዚህ ዓመት የበለጠ አጠናክረን የምንቀጥለው እንጂ ምናላለው ጉዳይ አይሆንም። በተለይ ቀጠሯን ለሚያስተባብራት ሰው ፊድባክ እየሰጠን በፐርሰንት በደረጃ ጭምር እያወጣን የእርስ በርስ የውድድር መንፈስ ለመፍጠርና በአጭር ጊዜ ገቢን ለማጠናቀቅ የሰራ ነው ስራ በጥንካሬ የሚወሰድ ስለሆነ በቀጣይም ይህንን አጠናክረን የምንቀጥለው ይሆናል ማለት ነው። ስምሪቱ ላይ ወጣ ገባይ ማለት ዝንባሌዎችን በእርማት እንወስዳለን ማለት ነው። በዚህ ዓመት የምናስከፍለው የገቢ አሰባሰብ ከገጠመን ክልላዊ ችግር አኳያ ግብርን በአጭር ጊዜ በአምስት ቀናት ውስጥ የማጠናቀቅ ስትራቴጂ መከተል አለብን። አሁን በዚች በተሰጠች አጭር ቀን ስምሪት ይህንን የወሰደን ስምሪት የወሰደውን አካል አምጥተን አንገመግም። እኛ ዳይሪ እንገመግማለን። መጨረሻ ላይ ግን ማን ስኬታማ ነበር አልነበረም የሚለውን በየቀኗ መረጃ ስለምንይዝ ቆጥረን መጨረሻ ላይ እንገመግመዋለን። ስለዚህ የግብር ከፋዩን የጠራ መረጃ መያዝ ይሄ ገቢ ተቋሙ ስራ ስለሆነ የመጀመሪያው ስራ ይሆናል። ሁለተኛው መግባባት፣ ነጋዴውን ነጋዴን ማንቃት መግባባት አለብን። ስለዚህ ግብ አስቀምጠን መንቀሳቀስ ላይ ስራ መስራት ይጠይቃል ማለት ነው። በባለፈው የደረጃ ሀመሮሃ የግብር አከፋፈልን በንቅናቄ በአስር ቀን ለማጠናቀቅ ችለናል። ይህንን ያደረግነው አጋር አካላት እና ገቢ ሰብሳቢ ተቋሙ እንዲሁም ግብር ከፋው ግብር መክፈል እንዳለበት በማመን ሁሉንም ነገር ተግብረን አልፈናል። ስለሆነም የ2014 በጀት ዓመት የወረዳችንን ግቢ ለማሳደግ በየገቢ አርስቱ የገቢ አቅማችንን መሰረት አድርገን አሟጠን ለመሰብሰብ ካሁኑ ጀምረን መስራት ይጠበቅብናል። የአንድ ሀገር ገቢ ወሳኝ ነው። ያለ ገቢ የአንድ ሀገር ልማትና እድገት አይረጋገጥም። ለሀገራችን፣ ለክልላችን፣ ለወረዳችን ልማት እና አጠቃላይ ሁለንተናዊ እድገት ወሳኝ ድርሻ የሚኖረው ገቢ በሚፈለገው መንገድ መሰብሰብ ስንችል ነው። ይህንን ገቢ ደግሞ በተገቢው መንገድ ለመሰብሰብ በንግዱ ማህበረሰብ ዘንድ አጋር አካላት ገቢ ተቋሙን ግንዛቤ መፍጠር ያስፈልጋል። ያለ ገቢ ልማት ማረጋገጥ እንደማንችል የትምህርት፣ የጤና፣ የግብርና፣ ሌሎችም ዘርፎች ልማት ልንሰራ የምንችለው ገቢ ስንሰበስብ ነው። የወረዳችንን ገቢ በሚፈለገው መንገድ በየዘርፉ አሟጠን በመሰብሰብ የወረዳችንን ልማት የምናረጋግጥበትን ምቹ ሁኔታ ማመቻቸት አለብንና ያለ ገቢ ልማት፣ ያለ ገቢ ደሞዝ ለሲቪል ሰርቫንቱ የለም ማለት ነው። ሁላችንም ልዩ ትኩረት ሰጠን አጋር አካላት በምንችለው አግባብ በምንችለው ልክ የደረጃ ሀመሮሃ ግብር ከፋዮችን በንቅናቄ በአጭር ጊዜ ከባለፈው ዓመት በተሻለ መንገድ ሰፊ ርብርብ አድርገን በአጭር ጊዜ ገቢ እንዲሰበሰብ አድርገን ሌሎች የደረጃ ሀመሮሃና የደረጃ ለግብር ከፋዮች በተቋሙና እንዲሁም በአጋር አካላት የሚሰበሰብበትንም እንድናመቻች ቅድመ ዝግጅት የምንሰራበትና ተግባር የምንጀምርበት ወቅት ላይ ስለምንገኝ በዚህ ደረጃ ልዩ ትኩረት ሰጠን ልንሰራ ይገባል።